ሰላም እህት ወንድሞቼ እንደምን አላችሁ? እንኳን ወደ ጆስፖሻል ቲዩብ በሰላም መጣችሁ። ይህ የፍሬሽማን ጂኦግራፊ ምዕራፍ 7 ክፍል 6 የመጨረሻው ክፍል ነው። በዚህ ክፍል የምናየው ሴትልመንት ታይፕስ ኤንድ ፓተርንስ ኢን ኢትዮጵያ የሚል ይሆናል። ይህን ወደ አማርኛ ስንመልሰው በኢትዮጵያ ውስጥ ያለው የህዝብ አሰፋፈርና የህዝብ አሰፋፈር ቅርጽ ምን ይመስላል የሚለውን እናያለን። ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ፣ ጥያቄ አስተያየት ካላችሁ በአስተያየት መስጫው ሳጥን ላይ ያስቀምጡ። ይህ ቪዲዮ ለእህት ወንድሞቻችን ይጠቅማል ብላችሁ ካሰባችሁ ሼር እንድታደርጉ በትህትና ጠይቃለሁ። ከዚህ ቪዲዮ ቀጥሎ ለፍሬሽማን ጂኦግራፊ የተዘጋጀ ፈተና አለ። እሱን ፈተና የምንሰራ ይሆናል። እንጀምር። Here we go. Settlement type and pattern. As far as the settlement type is concerned, generally we can categorize the settlement of Ethiopian population into two. The majority of the population is lived in rural areas and agriculture is the mainstay for their livelihood. More than 80% of Ethiopian community is highly dependent on agriculture. Therefore, generally we can classify settlement into rural settlement and አርባን ሴትልመንት እንደተነጋገርነው ሴትልመንት ማለት የህዝብ አሰፋፈር ማለት ነው። በኢትዮጵያ ውስጥ ያለውን የህዝብ አሰፋፈር በሁለት ልንከፍል እንችላለን። በገጠር የሚኖር የገጠር ነዋሪና በከተማ የሚኖር የከተማ ነዋሪ ብለን በሁለት ጠቅለል አድርገን እንከፍላለን። በገጠርና በከተማ ነዋሪ ብለን ለመክፈል ደግሞ መሰረት የሆነው ኢኮኖሚያዊ እንቅስቃሴ ነው። 80 በመቶ የሚሆነው የኢትዮጵያ ህዝብ የሚኖረው በገጠር ሲሆን ለመተዳደሪያነትም እርሻን እንደ ግብአት ይጠቀማል። እርሻ ስንል እጽዋቶችን ማላመድና ከብቶችን ማርባት ሊሆን ይችላል። በከተማ አካባቢ የሚኖሩ ሰዎች ደግሞ የሚጠቀሙት ምጣኔ ሀብታዊ እንቅስቃሴ ከእርሻ ውጭ የሆነ በአገልግሎት ዘርፍ በቱሪዝም እና በኢንዱስትሪ ዘርፍ ተቀጥረው የሚሰሩ ሰዎችን በብዛት የሚይዝ ነው። ከተማና ገጠርን ለመለየት የምንጠቀምበት ክራይቴሪያ አለ። እሱም ኋላ እንመለሳለን። Generally speaking, settlements are divided into two, as I have mentioned earlier, rural and urban, on the basis of the dominant economic activities that they practice. The first one is rural settlement. Let's see. As I have mentioned earlier, the vast majority of Ethiopian population is still live in rural areas and rural settlement consisting of hamlet and villages. አብዛኛው የኢትዮጵያ ማህበረሰብ ክፍል የሚኖረው በገጠር የኢትዮጵያ ክፍል ነው። በዚህ በገጠር የኢትዮጵያ ክፍል ደግሞ በብዛት የሚካሄደው ምጣኔ ሀብታዊ እንቅስቃሴ የእርሻ ስራ ነው። 80 በመቶ የሚሆነው የኢትዮጵያ ህዝብ የሚኖረው በገጠር ነው። በዚህ በገጠር የሚኖሩ ሰዎች ደግሞ በመንደሮችና ጎጆ ቀለሰው በተለያዩ ቦታዎች ይኖራሉ። It can be temporary or permanent depend on whether there is frequent change in the sites of the settlement. የገጠር አሰፋፈርን እንደገና በሁለት ልንከፍለው እንችላለን። አንደኛው ጊዜያዊ ወይም ቴምፖራል የምንለው ነው። ሁለተኛው በቋሚነት የሚሰፍሩ አሉ። ቴምፖራል የምንለው በቆላው የሀገራችን ክፍል በተለይ በከብት ማርባት የሚተዳደሩ ከብት አርቢዎች ወይም ዘላኖች ወይም አርብቶ አደሮች ከጊዜ ወደ ጊዜ ወይም ከቦታ ወደ ቦታ የውሃና የግጦሽ መሬት ፍለጋን መሰረት አድርገው ይንቀሳቀሳሉ። በደጋው የኢትዮጵያ ክፍል የሚኖሩ የገጠር ነዋሪዎች ደግሞ በቋሚነት በእርሻ ማሳቸው ዙሪያ ቤት ሰርተው ይኖራሉ ማለት ነው። ስለዚህ የገጠርን አሰፋፈር እንደገና በሁለት እንከፍለዋለን፣ ቋሚና ጊዜያዊ ብለን። ቴምፖራል ኦር ሞባይል ሴትልመንት የሚለውን ስናይ the lowlands in most parts of the Rift Valley and the peripheral areas being generally hot and dry are characterized by pastoral herding and mobile settlement. As you know, when you are moving towards the peripheral lowland in Afar, Somali, Benishangul Gumuz, Gambella, as well as in Oromia, particularly in Borana area, the climatic situation of an area is hot and dry, and the economic activity that the local community practice is pastoral herding. Due to this reason, they are mobile in nature because they want to search pasture land and water for their cattle. እነዚህ በቆላ በስምጥ ሸለቆ ዳርቻ በኢትዮጵያ ዝቅተኛ ቦታዎች በኢትዮጵያ ጠረፋማ ዝቅተኛ ቦታዎች የሚኖሩ የማህበረሰብ ክፍሎች በዛ አካባቢ ያለው የአየር ንብረት ሁኔታ ሞቃትና ደረቅ ስለሆነ
ለከብቶቻቸው ውሃና የግጦሽ ፍለጋ ከአንድ ቦታ ወደ ሌላ ቦታ ይንቀሳቀሳሉ። በዚህም ምክንያት የእነዚህ አካባቢ ነዋሪዎች በቋሚነት የሰፈሩ አይደሉም፣ ተንቀሳቃሽ ማህበረሰቦች ናቸው። ይህንም ቴምፖራር ወይም ሞባይል ሴትልመንት ብለን እንጠራለን። ይሄ ቅድም እንደነገርኳችሁ the settlement are mobile because of pastoralists have always been searching for new sites for water and pasture for their livestock ለከብቶቻቸው ውሃና ግጦሽ ፍለጋ ከአንድ ቦታ ወደ ሌላ ቦታ ይንቀሳቀሳሉ። ሚኒመም ከ3 ወር በላይ በአንድ ቦታ ረግተው የሚቆዩ አይደሉም። እነዚህ ተንቀሳቃሽ ማህበረሰብ ክፍሎች በሚንቀሳቀሱበት ጊዜ ለነሱ የሚሆን ማህበራዊ አገልግሎት ለመዘርጋት በጣም አስቸጋሪ ነው። The major problems often mentioned about mobile settlement is that the provision of or providing social services become difficult. ለነዚህ ማህበረሰብ ቋሚ የሆኑ ማህበራዊ አገልግሎት እንደ ኤሌክትሪሲቲ፣ እንደ ውሃ፣ የንጹህ ውሃ፣ ትምህርት፣ የጤና ጣቢያ ወይም የጤና መስጫ ተቋማትን ለመገንባት በጣም አስቸጋሪ ነው። ምክንያቱም ከተገነቡ በኋላ ከ3 ወር በኋላ እነዚህ ሰዎች ግጦሽና ውሃ ፍለጋ ያን ቦታ ትተው ስለሚሄዱ ሶሻል ሰርቪስን ለማቅረብ በጣም አስቸጋሪ ነው። Thus fixed physical infrastructure and services cannot move from place to place like pastoralists, and the benefit from such service people have to be in permanent settlement. እነዚህ ማህበረሰብ ክፍሎች ተንቀሳቃሽ ናቸው። የጤና መስጫ ተቋም፣ ውሃ፣ መሰረተ ልማቶች እዛ ቦታ ቢሟሉ እነሱ ትተዋቸው ስለሚሄዱ እነዚህን ደግሞ በቀላሉ አንቀሳቅሶ ወደ አሉበት ቦታ መውሰድ ስለማይችል የነዚህ መሰረታዊ አገልግሎት ተጠቃሚ አይደሉም። ሁለተኛው ፐርማነንት ሴትልመንት ነው። ፐርማነንት ማለት ቋሚ ነው። ይሄ ፐርማነንት ሴትልመንት በኢትዮጵያ ውስጥ ደግሞ በብዛት ያለው በደጋውና በወይና ደጋው የሀገራችን ክፍል ነው። እነዚህ ሰዎች በእርሻቸው ዳርቻ ቤት ሰርተው በቋሚነት የእርሻ ስራና የከብት ማርባት ስራን በጋራ ወይም ሚክስድ አግሪካልቸር የሚባለውን እያካሄዱ የሚኖሩ የማህበረሰብ ክፍሎች ናቸው። Settlements are considered as permanent if there are no frequent change in their location. ፐርማነንት የምንለው አንድ ማህበረሰብ ወይም አንድ መንደር ነዋሪዎቹ በቋሚነት እዛ አካባቢ የሚኖሩ ከሆነ ነው። ይሄ ማለት በተለያየ ምክንያት የናቹራል ካታስትሮፍ ሲፈጠር ድርቅ ሊሆን ይችላል፣ ጎርፍ ሊሆን ይችላል፣ የተለያዩ ምክንያቶች ሲፈጠሩ ያን ቦታ ላይ ሊለቁ ይችላሉ። ግን በአብዛኛው በቋሚነት እነዚህ ችግሮች ከሌሉ እንትን የሚሉ ከሆነ ቋሚ ሴትልመንት እንላለን። Most Ethiopian rural land settlements where crop cultivation is practiced as permanent, and permanent settlements are of two types. ደጋውና በወይና ደጋው የኢትዮጵያ ክፍል ያሉ አርሶ አደሮች አዝርትን በማልማት የሚተዳደሩ ናቸው። ይሄ ፐርማነንት ሴትልመንት እንደገና ሁለት አይነት ነው። አንደኛው ስካተርድ የተበታተነ እዚህም እዛም ጎጆዎችን ቀልሰው የሚኖሩ ሰዎች አሉ። ሁለተኛው ደግሞ ግሩፕድ ወይም ክላስተር ኦር ኒውክሊየተር ተብሎ የሚጠራ የአሰፋፈር አይነት አለ በደጋው የኢትዮጵያ። In areas of dispersed settlement, homesteads are separated by relatively long distance which could be associated with individual land tenure and desire of people to live near to their farm holdings. ይሄ የተበታተነው አሰፋፈር የሚባለው እያንዳንዱ አርሶ አደር በእርሻ ማሳው ዳርቻ ጎጆዎችን በመቀለስ ቤቶች መካከል በጣም የተራራቀ ዲስታንስ ያለባቸውና የተበታተነ አሰፋፈር ያለበት አካባቢ ነው። እነዚህ ሰዎች በእርሻቸው ዳርቻ ቤት ሰርተው የሚኖሩበት ዋነኛ ምክንያት በዛ በእርሻቸው ዳርቻ ከሆኑ ማሳቸውን በየወቅቱ ለመንከባከብ የሚያደርጉት ጥረት ነው። Grouped settlement on the other hand are characterized by concentration of large number of homesteads and households at one place. ይሄኛው ግሩፕድ የሚባለው ደግሞ መንደሮች ሲፈጠሩ ብዙ ቤቶች በአንድ አካባቢ ሲመሰረቱና መንደሮች ሲፈጠሩ ይሄ ግሩፕድ ሴትልመንት ኦር ክላስተር ወይም ኒውክሊየትድ ብለን
እንጠራዋለን። ሁለተኛው የገጠሩን ከጨረስን ሁለተኛው አርባን ሴትልመንት ኤንድ አርባናይዜሽን ኢን ኢትዮጵያ የሚለውን እናያለን። ከተማና የከተማ ሁኔታ በኢትዮጵያ የሚለውን ስናይ አርባናይዜሽን ሪፈርስ ቱ ዘ ኢንክሪዝ ኢን ፐርሰንቴጅ ኦፍ ፖፑሌሽን ሊቪንግ ኢን አርባን ሴንተርስ ኢት ኢንቴይልስ ዘ ፕሮሰስ ኦፍ ቢካሚንግ አርባን ሙቪንግ ቱ ሲቲስ ኤንድ changing from agriculture to other pursuit of life which are common to towns and with a corresponding change of behavioral patterns. አርባናይዜሽን ማለት ከፍተኛ ቁጥር ያለው ሰው በአንድ ቦታ የተለያየ ባህል፣ የተለያየ ቋንቋ፣ የተለያየ ካልቸር ይዞ በአንድ ቦታ ተሰባስቦ ዳይቨርሲፋይድ ሆኖ ሲኖር የሚፈጠር ነው። በከተማ አካባቢ ያለው ምጣኔ ሀብታዊ እንቅስቃሴ እንደነገርኳችሁ እርሻ ሳይሆን ከእርሻ ውጭ የሆነ ሲሆንና በአስተሳሰብም ዳይቨርስ የሆነ ማህበረሰብ ሲኖር ነው። ከተማ የራሱ የሆነ አድቫንቴጅ እና ዲስአድቫንቴጅ አለው። ጠቀሜታው ምንድነው? ኢት ኢዝ ክሩሺያል ቱ ሰስቴን ዘ ፔስ ኦፍ ኢኮኖሚክ ዴቨሎፕመንት የኢኮኖሚ እድገት ፍጥነትን ለማስቀጠል ወሳኝ ነው። አንደኛው የከተማ ጥቅም። ሁለተኛው ኢምፕሩቭ ዘ ኳሊቲ ኦፍ ላይፍ ፎር ቦዝ አርባን ኤንድ ሩራል ፖፑሌሽንስ የከተማና የገጠር ነዋሪ የኑሮ ደረጃን ለማሻሻል ይረዳል። ሊንኬጅ ቢትዊን አርባን ኤንድ ሩራል ኤሪያስ ኩድ ፎስተር ኤፊሽንሲ ኦፍ ቫልዩ ቼን ኢን አግሮ ኢንዱስትሪ በከተማና በገጠር መካከል ያለውን የእርሻና ኢንዱስትሪ ትስስር ሰንሰለት ውጤታማ ያደርጋል። ኢኮኖሚው እንዲያድግ ምክንያት ይሆናል። ኢምፕሩቭ አግሪካልቸራል ፕሮዳክቲቪቲ የግብርና ምርታማነትን ያሻሽላል። the other is promote service expansion and create sufficient industrial jobs in urban centers to absorb the perpetual ኢንፍሉክስ ኦፍ ፖፑሌሽን ፍሮም ሩራል ኤሪያስ የከተማዎች አገልግሎት መስፋፋት ከገጠር በተለያየ ምክንያት ወደ ከተማ ለሚገቡ ስራ አጦች የስራ እድል እንዲፈጠር ከተማዎች ያደርጋሉ ማለት ነው። ስለዚህ እነዚህ በሙሉ የከተማ ጥቅሞች ወይም አድቫንቴጆች ናቸው። ሌላኛው ዲስአድቫንቴጅ ነው። ኢፍ ራፒድ አርባናይዜሽን ኢዝ ኖት ፕሮፐርሊ ማኔጅድ ኢት ሊድስ ቱ አንኤምፕሎይመንት ሃውሲንግ ሾርቴጅ ኤንድ ኢንፎርማል ሴትልመንት ኢንፍራስትራክቸራል ኤንድ ሰርቪስ ሾርቴጅ ፖቨርቲ ኤንድ ሶሻል ዲዛስተር የከተማዎች እድገት በእቅድ የታቀደና የተመጣጠነ ካልሆነ ፕሮፐርሊ ማኔጅ ካልተደረገ ሊያስከትሉ የሚችሉት የራሱ የሆነ አሉታዊ ተጽዕኖዎች አሉ። አንደኛው አንኤምፕሎይመንት ነው። የስራ አጥ ቁጥር እንዲጨምር ምክንያት ይሆናል። ሁለተኛ በከተማዎች ውስጥ ያለው የቤት እጥረት እንዲኖርና ህገወጥ የሆኑ ቤቶች እንዲሰሩ ኢንፎርማል የሆነ አሰፋፈር እንዲኖር ምክንያት ይሆናል። ሶስተኛው መሰረታዊ ልማቶች እጥረት ይኖራል። የትምህርት ቤት፣ የሆስፒታል፣ የመብራት፣ የውሃ አገልግሎቶች ከህዝቡ ጋር የተመጣጠነ ስለማይሆን ከዚህ ጋር ተያይዞ የሚፈጠሩ ችግሮች ይኖራሉ። ሌላኛው ረሃብ እንዲሁም ማህበራዊ ቀውሶች ሊኖሩ ይችላሉ ማለት ነው። እነዚህ አጠቃላይ ዲስአድቫንቴጅ ተብሎ ይጠራሉ። The major criteria used to classify settlement as urban in Ethiopia are we have different criteria to classify an area whether it is urban or rural area. So based on the adjusted criteria in Ethiopia to demarcate between rural and urban area, the first one is population size. The population size must be a minimum of 2000. በኢትዮጵያ ገጠርና ከተማን ለመለየት ከምንጠቀምባቸው ክራይቴሪያዎች መካከል አንደኛው የህዝብ ቁጥር ነው። በአንድ ቦታ የሚኖረው የህዝብ ቁጥር ከ2000 ማነስ የለበትም ከተማ ለመባል። ሁለተኛው ከ2000 የህዝብ ቁጥር ውስጥ 2/3 የሚሆነው ማህበረሰብ ከእርሻ ስራ ውጭ ያለ ኢኮኖሚያዊ እንቅስቃሴ ላይ መሳተፍ አለበት። ያ ማለት በቱሪዝም ሊሆን ይችላል፣ በኢንዱስትሪ ተቀጥሎ ሊሆን ይችላል፣ ወይም በሰርቪስ ሴክተር ውስጥ ሊኖር ወይም ሊሰራ ይገባል ማለት ነው። ሶስተኛው ክራይቴሪያ ቻርተርድ ሙኒሲፓሊቲ መሪ ማዘጋጃ ቤት ሊኖረው ይገባል። the presence of social services and amenities መሰረታዊ የሚባሉ ማህበራዊ እና ኢኮኖሚያዊ አገልግሎት መስጫ ተቋማት ሊኖሩት ይገባል። እንደ መብራት፣ ውሃ፣ ባንክ፣ የጤና ጣቢያ፣ ትምህርት ቤቶች እነዚህ መሰረታዊ የማህበራዊ አገልግሎት መስጫ ተቋማት በዛ አካባቢ ሊኖሩ ይገባል ማለት ነው። እነዚህ ክራይቴሪያዎች ናቸው። The next topic is an overview of the history of urbanization in Ethiopia. በኢትዮጵያ
የከተሞች ታሪካዊ አመጣጥ ወይም ታሪካዊ ዳራ ምን ይመስላል የሚለውን እናያለን። Before the foundation of Addis Ababa as a capital city, the earliest capitals and other towns did not have permanent population exceeding 6,000. አዲስ አበባ እንደ ዋና ከተማ ከመቆርቆሯ በፊት የነበሩ ዋና ከተማዎች ቋሚ የሆነ የህዝብ አሰፋፈር ያልነበራቸውና የህዝብ ቁጥራቸውም ከ6000 ያልበለጡ እንደነበሩ የታሪክ መዛግብት ያመለክታሉ። The only permanent urban center was Aksum, Lalibela, Gondar. For many years, in place of fixed capital, there had been mobile military camp that follow their perpetual rulers. እንግዲህ ምንድነው ከአዲስ አበባ መመስረት በፊት የነበሩ የኢትዮጵያ ዋና ከተማዎች ነበሩ። በአክሱማዊ ሲቪላይዜሽን ጊዜ አክሱም ነበረ። በዛጉዌ ዳይናስቲ ጊዜ ደግሞ ላሊበላ፣ በጎንደር ሲቪላይዜሽን ጊዜ ደግሞ ጎንደር እንደ ዋና ከተማ ያገለግሉ ነበር። እንግዲህ እነዚህ የተጠቀሱት ከተማዎች ከአዲስ አበባ በፊት ኢትዮጵያን በዋና ከተማነት ያገለገሉ ሲሆን እነዚህ ከተማዎች ከ6000 በላይ የህዝብ ቁጥር ያልነበራቸው አናሳ እንደነበሩ ያሳያል። Modern urbanization in Ethiopia is associated with the establishment of Addis Ababa as a capital by Emperor Minilik II in the late 19th century. As you know, modernization was introduced within Ethiopia related with the great Emperor Minilik in 19th century. Different hospitals, electricity, telephone, all the modern amenities are introduced to Ethiopia with the help of Emperor Minilik in 19th century. ዘመናዊ ከተማ መገንባት የተጀመረው በንጉስ ሚኒሊክ በ19ኛው መቶ ክፍለ ዘመን አዲስ አበባን እንደ ዋና ከተማ አድርገው ከቆረቆሯት በኋላ ሲሆን የተለያዩ ዘመናዊ ነገሮች ወደ ኢትዮጵያ እንዲገቡ ምክንያት ሆኗል። ለምሳሌ በኢትዮጵያ ትምህርት ፎርማል የሆነ ወይም መደበኛ ትምህርት የተጀመረው፣ ሆስፒታሎች፣ ጤና ጣቢያዎች፣ ስልክ፣ እነዚህ ዘመናዊ የሆኑ ነገሮች እንዲገቡ ምክንያት የሆነው ዳግማዊ አጼ ምኒልክ በ19ኛው መቶ ክፍለ ዘመን አዲስ አበባን በቆረቆሩበት ጊዜ እንደሆነ የታሪክ መዛግብት ያመለክታሉ። There had been different factors that contribute to the growing and permanency of Addis Ababa as a capital city that are indicated. አዲስ አበባ በቋሚነት የኢትዮጵያ ዋና ከተማ እንድትሆን አስተዋጽኦ ያበረከቱ አበይት ምክንያቶች አሉ። አንደኛው the introduction of fast-growing Australian eucalyptus tree which satisfies the firewood need for the ever-growing urban population. ጥንታዊ ከተሞች ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀሱበት አንደኛው ምክንያት ለጦር ካምፕ ጋር በተያያዘ ቀደምት ነገስታት ከአንድ ቦታ ተነስተው ወደ ሌላ ቦታ ሲሄዱ የጦር ኃይላቸውን ይዘው ሲንቀሳቀሱ በዛ አካባቢ ከፍተኛ የሆነ ፖፑሌሽን ስለሚኖርና ለዛ ህዝብ ደግሞ የማገዶ እንጨት እጥረት ስለሚያጋጥማቸው ያን ቦታ ለቀው እንዲሄዱ ምክንያት ይሆናል። አዲስ አበባ በቋሚነት ዋና ከተማ እንድትሆን ከአውስትራሊያ ወደ ኢትዮጵያ ያመጡት የባህር ዛፍ በከፍተኛ ፍጥነት በመራባትና ከፍተኛ ቁጥር የነበረውን ህዝብ እንደ ማገዶ እንጨት በማገልገሉ ይሄ አንደኛው ምክንያት ነው። The second factor that is responsible to be Addis Ababa is a permanent capital city of Ethiopia was water supply improved due to the introduction of wells and reservoirs. በአጼ ምኒልክ ዘመነ መንግስት አዲስ አበባ ቋሚ የኢትዮጵያ ዋና ከተማ እንድትሆን ካደረጉ ሌላኛው አበይት ምክንያት መካከል አንደኛው በወቅቱ የነበረው የውሃ አቅርቦት በአዲስ አበባ ከተማ የውሃ ማጠራቀሚያ ጋኖችና ጥልቅ የጉድጓድ ውሃ ቁፈራ በመኖሩ ለአካባቢው ማህበረሰብ የውሃ አቅርቦት በመኖሩ ምክንያት። The third one is the introduction of modern schools, hospitals, health centers, cafe, hotels, bars, bakeries, butcher shops, cinema, post office, modern cathedrals, telephone, telegram system, bank, printing press. All these social amenities have its own positive contribution for permanent settlement and for Addis Ababa to be
the capital city of Ethiopia. ሌላኛው ምክንያት በዳግማዊ አጼ ምኒልክ ዘመነ መንግስት በነበረው ሂደት ወይም ስርዓት ንጉሱ ለቴክኖሎጂ ቀናኢነት ስለነበራቸው ዘመናዊ ትምህርት እንዲጀመር ትምህርት ቤቶች መከፈታቸው፣ ሆስፒታሎች መገንባታቸው፣ የተለያዩ የጤና መስጫ ተቋማት መኖራቸው፣ ሆቴል እንደምታውቁት የመጀመሪያው ሆቴል በኢትዮጵያ ጣይቱ ሆቴል ነው። አዲስ አበባ ፒያሳ የሚገኘው ነው። እቴጌ ጣይቱ የከፈቱት ሆቴል ማለት ነው። ካፍቴሪያዎች፣ ባር፣ የመጋገሪያ ቤቶች ወይም ቤከርስ የሚባሉት፣ ስጋ ቤቶች፣ ሲኒማ፣ የፖስታ አገልግሎት መስጫ፣ ትልልቅ አብያተ ክርስቲያናት፣ ስልክ፣ እነዚህ የባንክ አገልግሎት፣ የህትመት አገልግሎት መኖራቸው እንደ አንድ ፋክተር ተጠቃሽ ነው። The construction of roads that radiate from Addis Ababa and the arrival of Franco-Ethiopian Railway at Addis Ababa in 1970s. ሌላኛው ዋነኛ ምክንያት ከአዲስ አበባ ተነስተው ወደ ክልል ከተሞች የሚያገናኙ የተለያዩ መንገዶች መገንባታቸውና በ1917 ዓ.ም ከጅቡቲ ተነስቶ ወደ አዲስ አበባ የሚመጣው ባቡር መንገድ መገንባቱ አዲስ አበባን በቋሚነት እንደ ዋና ከተማ እንድታገለግል አድርጓል። The other is the Italian occupation had also intensified the establishment of small-scale industries and institutions, road construction, thereby contributing to the growth of cities. ከጣሊያን ወረራ ጋር ተያይዞ ደግሞ ጣሊያኖች ወደ ኢትዮጵያ ሲገቡ መንገድ ሰርተዋል። አነስተኛ ኢንዱስትሪዎች እንዲቋቋሙ፣ የተለያዩ ተቋማት ወይም የተለያዩ አገልግሎት መስጫ ተቋማት እንዲቋቋሙ የራሱ የሆነ አዎንታዊ ተጽዕኖ ስለነበረው እነዚህ ነገሮች ደግሞ ለከተማ እድገት ምክንያት ናቸው ተብሎ ይታሰባል። Today, Addis Ababa is not only the capital of Ethiopia, it is also the diplomatic capital of Africa. ምስጋና ይግባና ለአጼ ምኒልክና ለእቴጌ ጣይቱ አዲስ አበባን በዚህ መንገድ ከቆረቆሯት በኋላ አዲስ አበባ ለኢትዮጵያ ዋና ከተማ ብቻ ሳትሆን የአፍሪካ የዲፕሎማቲክ ከተማ መሆኗንም የሚያሳዩ ሁነቶች አሉ። Numerous embassies and consular representative cluster in the mountainous city where the Organization of African Unity, now the African Union, and the United Nations Economic Commission for Africa have their headquarters. ቁጥራቸው ብዙ የሆኑ ኤምባሲዎች አሉ። ከዚህ በተጨማሪ ደግሞ ዓለም አቀፋዊ ተቋማት አሉ። ከነዚህ መካከል የተባበሩ መንግስታት ድርጅት፣ የአፍሪካ ኢኮኖሚክ ኮሚሽን፣ የአፍሪካ ህብረት መቀመጫቸው አዲስ አበባ ላይ እንዲሆን ምክንያት ሆኗል። Addis Ababa is geographically at a very heart of Ethiopia. The city enjoy excellent connection with the Ethiopian economic zone. አዲስ አበባ እንደሚታወቀው የኢትዮጵያ ማዕከል ላይ የምትገኝ ከመሆኗም በተጨማሪ በአራቱ አቅጣጫ ከተለያዩ ክልሎች ጋር ስለምትያያዝ የኢትዮጵያ ኢኮኖሚ ላይ የምታሳድረው ተጽዕኖ ወይም አስተዋጽኦ በጣም ከፍተኛ ነው። It is also connected to the rest of the world via the reputed airline and various international airlines. ከዚህ ጋር በተጨማሪ ከተለያዩ ዓለም ክፍሎች ጋር ደግሞ ዝነኛ ስመጥር በሆነው በኢትዮጵያ አየር መንገድ እና በተለያዩ ዓለም አቀፋዊ የአየር ጣቢያዎች ከተለያዩ ሀገሮች ጋር ግንኙነት ያላት ከተማ ነች። ኢትዮጵያ is the least urbanized country even by African standard. ይሄም ሁሉ ሆኖ በአፍሪካ ከሚገኙ ሀገሮች በጣም ዝቅተኛ ወይም አናሳ ከተማ ያላት ሀገር ኢትዮጵያ ነች። In the words of some writers, Ethiopia is regarded as the vast urban desert. አንዳንድ ጸሐፊዎች እንደውም የከተማ ድርቅ ያለባት የከተማ በረሃ ያለባት ከተማ የሌለባት እንደማለት ነው እያሉ ይጽፋሉ። The country's low level of urbanization can be
አትሪቢዩት እንግዲህ አንዳንድ ጸሐፊዎች ከተማ የሌለባት ገጠር በብዛት የሚኖርባት ያሉ 80% የሚሆነው ነዋሪ በገጠር የሚኖርባት ሀገር የሆነችበት ዋናው ምክንያት ምንድነው የሚለው አንድ በአንድ ነው። አንደኛ the self sufficiency of agriculture which reinforce rural peasant life የሚመረተው የእርሻ ምርት የገጠሩን ማህበረሰብ የሚደጉም ብቻ ሳይሆን የከተማውንም ሰፖርት የሚያደርግ ነው። ስለዚህ በቂ የሆነ የእርሻ ምርት አለመኖሩ። ሁለተኛ low level of industrialization በአገሪቱ ያለው የኢንዱስትሪ መስፋፋት አናሳ ነው። ከኢንዱስትሪ መስፋፋት ጋር ተያይዞ ደግሞ የተለያየ ባህላዊ እሳቤዎች ስላሉ አንጥረኛውን ቀጥቃጭ፣ ሸማኔውን ቁጢት በጣሽ፣ ቆዳ ፋቂውን የተለያየ ስም በመስጠት ብዙ ኢንዱስትሪው እንዳይገፋ ምክንያት ሆኗል። The other is the morphology of the country that hinder transportation and communication. የኢትዮጵያ ገጸ ምድር ወይም መልክዓ ምድራዊ አቀማመጥ በራሱ በአገሪቱ ላይ ያለውን የመንገድ ትራንስፖርት እና የመገናኛ ብዙሃን ወይም የኮሚኒኬሽን ሁነትን እንደ ባሪየር ያደርጋል። ለምሳሌ በጣም ተራራማ ከሆነ በዛ ላይ መንገዶችን ለመስራት በጣም አስቸጋሪ ስለሚሆን የሀገሪቱ መልክዓ ምድራዊ አቀማመጥም ለከተማ ምቹ እንዳይሆን አድርጓል። The continual warfare for centuries between kingdoms into which the country is divided and frequent changes of the royal residence. በኢትዮጵያ የእርስ በርስ ጦርነት በጣም የተለመደና ለረጅም ዓመታት በኢትዮጵያ ውስጥ የተካሄደ ነው። የንጉሳዊ ቤተሰቦች ከአንድ ቦታ ወደ ሌላ ቦታ በጦርነቱ ምክንያት ሲንቀሳቀሱ የነበረው ከተማ እንዲፈርስ፣ ከተማው እንዳያድግ ምክንያት የሆነበት አግባብ አለ። ሌላኛው ላክ ኦፍ ኤምፕሎይመንት የስራ አጥነት ችግር ኤንድ ሃውሲንግ ሾርቴጅ የቤቶች እጥረት ከተማዎች እንዳይስፋፉ ያደረገበት ሁኔታ አለ። ሌላኛውና በጣም ትልቁ ፖለቲካል ኢንስታቢሊቲ ነው። በሀገሪቱ ላይ ያለው የፖለቲካ አለመረጋጋት፣ በብሔር ተቧድኖ ግጭት መኖር፣ ማህበራዊ እረፍት አለመኖር በተለይ ደግሞ በ1970ዎቹ ጀምሮ በ1980ዎቹም አሁን ኢትዮጵያ ላይ ያለው ሁኔታ የፖለቲካል ኢንስታቢሊቲ ወይም የፖለቲካው አለመረጋጋት ከተማዎች እንዳያድጉ ከተማዎች እንዳይስፋፉ ምክንያት ሆኗል። The other is drivers of an opportunities for more urbanization in Ethiopia. These days urbanization is proceeding at much faster rate in Ethiopia. ምንም እንኳ በኢትዮጵያ ውስጥ ያለው የከተሞች ቁጥር አናሳ ቢሆንም በአሁኑ ጊዜ ከተማዎች ከጊዜ ወደ ጊዜ መጠናቸው እያደገ የህዝብ ቁጥራቸው እየጨመረ የሄደበት ሁኔታ አለ። The urban population is growing at about 5% a year, primarily driven by migration. በአሁኑ ጊዜ የከተሞች እድገት በ5% እየጨመረ ነው። ይሄ ደግሞ በተለይ ከገጠር ወደ ከተማ የሚደረግ ፍልሰት የህዝብ ቁጥሩ እንዲጨምር በዛ አካባቢ ደግሞ ብዙ ቤቶች እንዲሰሩና ከተማው እንዲስፋፋ ምክንያት የሆነበት አግባብ አለ። Some of the conditions which have been contributing to the expansion of urban area are: 1. The establishment of Addis Ababa as the center of expansion and the permanency thereof. እንግዲህ አንደኛው የአዲስ አበባ በቋሚነት የሀገሪቱ ዋና ከተማ መሆን ነው። The construction of Ethiopia-Djibouti railway ቅድም እንደተነጋገር ነው ከኢትዮጵያ ተነስተው ጅቡቲ ወይ ከጅቡቲ ኢትዮጵያ ያለው የባቡር ሀዲድ መፈጠሩ ከሱ ጋር ተያይዞ አብሮ የተፈጠሩ ከተማዎች አሉ እንደ ድሬዳዋ አይነት ከተማዎች። The other is the 5 years Italian occupation which have contributed to road building, the establishment of small scale industries and services giving institution. አገልግሎት መስጫ ተቋማት፣ መንገዶች፣ ትንንሽ ኢንዱስትሪዎች በ5 ዓመቱ የጣሊያን ወረራ ጊዜ በመሰራቱ ከዚህ ጋር ተያይዞ ከተሞች እንደተፈጠሩ ቅድም ነግሬያቸዋለሁ። The integration of the provincial capital and the major administrative centers found in all direction by all weather roads radiate from Addis Ababa. አዲስ አበባን ከክልሎች የሚያገናኝ አመቱን በሙሉ የሚያገለግል ቋሚ መንገድ መኖሩ ይሄም ከተማዎች እንዲስፋፉ ምክንያት ሆኗል። Proximity to existing cities and main transportation corridor triggering new urban development through agglomeration and
ሜትሮፖሊናይዜሽን ኤፌክት። ይህኛው ደግሞ ሜትሮፖሊ ማለት በጣም ግዙፍ የሆነ ከተማ ማለት ነው። ለምሳሌ አዲስ አበባ እያደገ ሄዶ ከደብረ ዘይት ወይም ከናዝሬት ወይም ከአዳማ ጋር ቢገናኝ ይህ ሜትሮፖሊታን ሲቲ ይባላል ማለት ነው። ስለዚህ ሳተላይት የሆኑ ከተማዎች በዙሪያው እንዲፈጠሩና ይሄ ደግሞ እየሰፋ ይሄድና ሜትሮፖሊታን ሲቲ ወይም ሜትሮፖሊታን ሴትልመንት እንዲፈጠር ምክንያት ይሆናል። The other is high population density and growing rate in the populous highlands of Ethiopia facilitates the emergence of town. በከፍተኛ ቦታዎች አካባቢ ያለው የህዝብ አሰፋፈር በጣም የተጠጋጋ ስለሆነ ከጊዜ ወደ ጊዜ ይሄ የተጠጋጋ አሰፋፈር ወደ ከተማ እየተቀየረ ከተማዎች እንዲፈጠሩ ምክንያት ሆኗል። The presence of new and large commercial farm, mining areas, agro industries such as sugar factories as well as mega projects like fertilizer factories, cement factory that attract people. በተለያየ ቦታ ይሄ ኮመርሻል ፋርም ማለት በሰፊ የእርሻ መሬቶች መኖራቸው የማዕድን ማውጫ ቦታዎች ላይ ብዙ ሰው መሰማራት፣ አግሮ ቢዝነስ መኖር፣ ለምሳሌ እንደ ስኳር ፋብሪካ፣ እንደ ማዳበሪያ ፋብሪካ፣ የሲሚንቶ ፋብሪካ እነዚህ ብዙ ሰራተኛ ስለሚፈልጉ ከዚህ ጋር ተያይዞ ደግሞ ሰዎች በዛ አካባቢ ሲሰፍሩ የሚፈጠሩ ከተማዎች አሉ። ላርጅ ኢንፍራስትራክቸር ኢንቨስትመንት such as airports, highways, dry ports that attract investment and create job encourage urbanization. የተለያዩ ትልልቅ ኢንቨስትመንት የሚፈልጉ የአውሮፕላን ማረፊያ ጣቢያዎች መሰራት፣ ጣን መንገዶች፣ ደረቅ ወደቦች እነዚህ በሚፈጠሩበት አካባቢ ከዛ ጋር ተያይዞ በዚህ ላይ የሚሰሩ ሰራተኞች በዛ ዙሪያ ስለሚሰፍሩ ከተማዎች እንዲፈጠሩ ምክንያት ይሆናል። ሌላኛው ዩኒቨርሲቲዎች በተለያየ ቦታ የተከፈቱ ዩኒቨርሲቲዎች ከተማዎች እንዲስፋፉ የራሳቸውን የሆነ አስተዋጽኦ ያበረክታሉ። ሌላው ምክንያት ቱሪዝም አሴት ኤንድ attraction such as parks, resort centers, heritage sites and site contribute for urban expansion. ሌላኛው ከቱሪዝም ጋር ተያይዞ የተለያዩ ፓርኮች፣ ሪዞርቶች፣ የተለያዩ ታሪካዊ ቦታዎች ለከተማ መስፋፋት እንደ ምክንያት ያገለግላሉ። የመጨረሻው development of broad towns with strengthening inter-country trade በጠረፍ አካባቢ ወይም በሀገር ድንበር አካባቢ የሚፈጠሩ ከተማዎች በሀገሮች መካከል ያለውን ንግድ ስለሚያስፋፉ እነዚህም ለከተማ እድገት እንደ ምክንያት ይሆናሉ። The other is distribution of urban centers in Ethiopia. ኢትዮጵያ ውስጥ ያሉ ከተሞች ስርጭታቸው ምን ይመስላል የሚለውን ስናይ based on varying concentration of urban centers and urban population, the Ministry of Urban Development and Construction identified the following hierarchy of urban centers. በከተማ ልማትና ኮንስትራክሽን ሚኒስቴር አማካኝነት የከተማዎችን ስርጭት እንደሚከተለው አቅርቧል። አንደኛው የአዲስ አበባ ሜትሮፖሊታን ክላስተር የሚባለው ነው። ይሄ አዲስ አበባ ከተማና በአዲስ አበባ ዙሪያ ያሉ ትንንሽ ከተሞችን ይይዛል። እንደ ለገጣፎ እነ ሱሉልታን የሚይዝ ነው። ሌላኛው አዳማ ኤንድ ኢትስ ሰራውንዲንግ የሚባለው አዳማና በአዳማ ዙሪያ ያሉ እንደ ደብረ ዘይት፣ እንደ ሞጆ ያሉትን ይይዛል ማለት ነው። ሁለተኛው ሰከንድ ሲቲ ክላስተር ደግሞ በሌክ ጣና አርባን ክላስተር የሚባለው ባህር ዳር፣ ጎንደር፣ ደብረ ታቦር፣ ደብረ ማርቆስን ይይዛል። ሳውዝ ሪፍት ቫሊ አርባን ሴንተር የሚባለው ደግሞ ሀዋሳ፣ ሻሸመኔ፣ ዲላ፣ ሆሳዕና፣ ሶዶ፣ አርባ ምንጭ። ኢስት አርባን ክላስተር የሚባለው ድሬዳዋና ሀረር፣ ጂጂጋ በምስራቅ ኢትዮጵያ በኩል የሚገኘው ነው። መቀሌ አርባን ክላስተር መቀሌ፣ አዲግራት፣ ሽሬና አክሱምን ይይዛል። ደሴ ኮምቦልቻ አርባን ክላስተር፣ ጅማ አርባን ክላስተር የምንለው ጅማ፣ አጋሮ፣ ሚዛን ቴፒ፣ ጋምቤላ በጅማ ዙሪያ የሚገኙ ከተሞችን የሚይዝ ነው። ሶስተኛው ተሪሸሪ አርባን ክላስተር ብለን የምንጠራው ደግሞ ነቀምት ወደዚህ ወደ ወለጋ በኩል ያለውን ነው። ነቀምት፣ ደምቢ ዶሎ፣ ጌምቢ፣ መቱ፣ አሶሳ፣ ጎዴ፣ ቀብሪ ዳሃር፣
ኦሲሲቲ ኔትወርክ፣ ሰመራ ሚሌ፣ አሳይታ ኦሲሲቲ ኔትወርክ ብለን መከፋፈል እንችላለን። ስለዚህ እነዚህ ከተሞችን በክላስተር ስናሳይ ነው። the is growth rate of urban centers የከተሞች እድገትስ ምን ይመስላል የሚለውን ባጭሩ ነኝ። the annual average national growth rate of urban population is estimated about 5%. The average rate of growth of urban population vary from town to town and from time to time. እንዲሁም በከተማ ውስጥ ያለው የህዝብ ቁጥር ከከተማ ወደ ከተማ ከጊዜ ወደ ጊዜ የተለያየ ነው። Ethiopia's towns are characterized by a wide range of growth rate that could be classified into one of the following three broad categories. የኢትዮጵያ ከተሞችን በሶስት እድገታቸውን በሶስት እንከፍላለን። አንደኛው ዲክላይኒንግ ታውን ብለን የምንጠራው ነው። እነዚህ ከጊዜ ወደ ጊዜ የህዝብ ቁጥራቸው እየቀነሱ የሚሄዱ ከተማዎች ናቸው። ስለዚህ ዲክላይን ታውንስ የምንለው it includes towns whose population are actually declining in absolute number because of net out migration is greater than natural increase. የህዝብ ቁጥራቸው የሚቀንሱ ከተማዎች ዋነኛ ምክንያቱ ምንድነው? ከከተማው ተነስተው ተሰደው የሚሄዱ የሰዎች ቁጥር ከናቹራል ኢንክሪዝ ስለሚበልጥ ነው። ናቹራል ኢንክሪዝ ማለት በዛ ከተማ ውስጥ የሚወለደው ሲቀነስ የሚሞተው አድርገን የምናገኘው የህዝብ ቁጥር ነው። ስለዚህ የሚወለደው ሲቀነስ የሚሞተው ሲቀነስ ኔት ማይግሬሽን የሚፈልሰው ስናደርግ የህዝብ ቁጥሩ እየቀነሰ የሚሄድ ከሆነ እነዚህ ዲክላይን ታውንስ ይባላሉ። This could be due to lack of employment opportunity and worsening living conditions. Some of the towns have at least one experienced a decline include Aksum, Goba and Maichau. እነዚህ ከተማዎች የህዝብ ቁጥራቸው እንዲቀንስ ምክንያት የሆነው አንደኛ በከተማው ላይ ያለው የስራ እድል አናሳ በመሆኑ ነው። ሁለተኛ በዛ አካባቢ ያለው ማህበራዊ ህይወት በጣም የተመሰቃቀለና ለኑሮ ምቹ አለመሆኑ። በዚህ የሚጠቀሱ ከተማዎች አክሱም ከተማ፣ ትግራይ፣ ጎባ፣ እነዚህ ማይጨው፣ እነዚህ ዲክላይኒንግ ታውንስ ተብሎ ይጠራሉ። ሁለተኛው ስሎው ግሮዊንግ ታውንስ የሚባሉት እድገታቸው ዘገምተኛ የሆኑ ከተሞች አሉ። ይሄ የሚሆንበት ምክንያት ደግሞ this category is composed of towns that grow at a rate which is less than rate of natural increase. እነዚህ ስሎው ግሮዊንግ ታውን የሚባሉት ሆለታ፣ ሀረር፣ ጎሬ እንደ ምሳሌ የሚጠቀሱ ናቸው። ሶስተኛው ፋስት ግሮዊንግ ታውንስ ተብሎ የሚጠሩት all towns with growth rate of greater than the natural rate of increase make up this group. በእነዚህ አካባቢዎች ከፍተኛ የሆነ ፈጣን የህዝብ ቁጥር እድገት አለ። ምክንያቱም በእነዚህ ከተሞች ኢንዱስትሪዎች አሉ፣ ማህበራዊ ተቋማት አሉ። በዚህ ምክንያት ከተማዎች በፍጥነት እንዲያድጉ ምክንያት ይሆናሉ። This is all about chapter 7. If you have any question, let me know. Have a nice day.